በጣም ተጨንቃለች። በነገራችን ላይ በጣም ማለት ነው ሀይሚዬ ለቤተሰቦቹ አንድ ሴት ሰላም ሰላም፣ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በእነ አብርሽ ጉዳይ መጥቻለሁ ማለት ነው። በነገራችን ላይ እኔ ብርዱን አልቻልኩትም፣ በእውነት በጣም ይበርዳል ማለት ነው። ብቻ ግን ያው እግዚአብሔር ይመስገን። ለማንኛውም አብርሽ ዩቱብ መስራት ላቆም ነው ብሎ ሀይሚንና ኤፍሬምን እያስጨነቃቸው ይገኛል። እንግዲህ ምክንያቱ ምንድን እንደሆነ አልታወቅም፣ ነገር ግን እስኪ መጨረሻ ላይ ምክንያቱን እነግራችኋለሁ። ከዛ በፊት ግን ማለት ነው ሰላም ለሀገራችን እመኛለሁ። አንዳንድ የምናያቸው ነገሮች ትንሽ አሳሳቢ ናቸው። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። አንዳንዴ አንዳንድ ሰዎች ለምንድን ነው ስለ ሀገራችሁ ድምፅ የማትሆኑት? ምንድን ነው አሁን ላይ እዚህ ላይ እንደዚህ ስለ ፍቅር ምናምን የምታወሩት የምትሉ በጣም ብዙዎች አላችሁ። ኮሜንት ላይም ብዙ አላችሁ፣ ኮሜንት የምትሰጡ ብዙ ሰው አላችሁ። ግን እኛ ብንጮህ ትልልቅ ሚዲያዎች ብዙ ነገር ሲናገሩ ያልተሰሙ፣ እኛ ብንጮህ ደግሞ እኛ ምንም ምንም እንትን የለንም። ግን መጮህ ያለብን ወደ እግዚአብሔር ብቻ ነው። ሁላችንም በጸሎታችን ለሀገራችን ለህዝባችን እንጸልያለን። በቃ ለእሱ እንናገራለን። ከፈጣሪ በስተቀር ምንም ሰው በቃ እንደኛው ሰው ናቸው እና እንደ ሰው አይምሮ አላቸው፣ እንደ ሰው መስመር አላቸው። እንግዲህ ተምረናል ብለው መሪን የሚያክል ነገር ሀገር ላይ ተቀምጦ እንደዚህ ማድረግ ለእኛ ይከብዳል። ለማንኛውም ግን እግዚአብሔር አምላክ ለሀገራችን ፍርዱን ለህዝባችን ፍርዱን ይስጥልን እላለሁኝ። ወደ ገደለው ስገባ ሊሁም ደግሞ ነጽዬ ያገባችሁ ዞላን ነው ወይ የምትሏላችሁ? ዞላን ቀለበት አደረገላት ምናምን። ኧረ ተው፣ ዞላ አይደለም የእኛ ማች እናቴ። ዞላ ፊቱ አይታይ፣ ጀርባው አይታይ፣ ምኑ አይታይ፣ ምኑ ሳይታይ ምኑን አይታ ነው የምታገባው? ምን ሆናችሁ ነው? ሆ ዞላ በጓዳ ነው ድምፁን የሚያሰማው። ሴቶች እንኳን ፍርሃትን አስወግደው ፊት ለፊት በወጡበት እሱ ግን በጓዳ ተወጥፎ ስለ ነጽ ያወራል ማለት ነው። ስለዚህ ነጽዬ ከዞላ ከወጣች ቆይታለች። የነጽ ባል አታውቆትም፣ እኛንን የምናውቀው እኛ አማቾቻችንን እናውቃቸዋለን ማለት ነው። ለማንኛውም አብርሽ እንግዲህ በሩታ በፍቅር ምክንያት ዩቱብ መስራት ላቆም ነው ብሏል። ለምንድን ነው የምታቆሙ ወንድም? ያለ አንተ ዩቱብ እኮ መስራት አይቻልም። ያለ አንተኛ ቪዲዮ ላይ መምጣት አንችልም። አንተ ስላለ ነው። አብዛኛው ተመልካች ደግሞ የሚመኘው የሚያየው አንተን ነው፣ ማየት የሚፈልገው አንተን ነው። ወንድሜ ምን ሆነክብኝ ነው ብላ ሀይሚዬ እጅግ በተጨንቃ እየጠየቀችው ትገኛለች። እንዲሁም ደግሞ ወንድሙ መንትያው፣ በነገራችን ላይ አብርሽና ኤፍሬም መንታዎች ናቸው የሆነ ሰዓት ሲናገሩ ስለሰማው ማለት ነው። እና ይመሳሰላሉ በጣም እኩያሞችም ናቸው ማለት ነው። ስለዚህ አብርሽ መጀመሪያ ስለወጣ ይመስለኛል አብርሽ በፍቅር ላይ ጠብ እያለ እንግዲህ አበድኩኝ ሰከርኩኝ የሚለው ማለት ነው። ለማንኛውም ማለት ነው አብርሽ ዩቱብ ላይ መስራት አልፈልግም ከዚህ በኋላ እናንተ ስሩ፣ ኃላፊነቱን ለእናንተ ሰጥቻችኋለሁ፣ በአደራም ጭምር ሰጥቻችኋለሁ ብሎ ለሀይሚ እና ለኤፍሬም እየሰጣቸው ነው። ኤፍሬም እና ሀይሚ ደግሞ እኛ አንቀበልም፣ አንሰራም፣ ብዙ አላማ አለ፣ ብዙ ህልም አለ፣ ወንድሜ ለምን ህልምህን አታሳካም? ምን ሆነ ክብኝ ነው ብላ ሀይሚዬ፣ ሀይሚን ታውቋታለች። ለወንድሟ በጣም ስስናት፣ ለወንድሟ በጣም ታዝናለች፣ በጣም ተወዳቸዋለች። በነገራችን ላይ ሀይሚ በጣም ነው የምወድሽ በዚህ አጋጣሚ። እንዲሁም ደግሞ በጣም ደስ የሚል ተሰጥኦ አላት፣ የግጥም ተሰጥኦ አላት። በጣም በጣም ብዙ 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 አይነት ተሰጦች አሏት ሀይሚዬ። እንደውም በራሷ ቻናል ብትመጣ በጣም ደስ ይለናል ማለት ነው። እና እንግዲህ አብርሃም ለምንድን ነው ዩቱብ መስራት ያቆመው አናውቅም። የት አግኝተሽ ነው አላለም። ውሸታም እንዳትሉ ገብታችሁ ቻናሉ ላይ እያያችሁ እየተከታተላችሁ ያለምንም መረጃ እኔ ይዤላችሁ አልመጣም በነገራችን ላይ። እና ኤፍሬምም ምን ሆነክ ነው? እኔ ከዚህ በኋላ እንግዲያው በቪዲዮ አልመጣም ብሏል አብርሽ ማለት ነው። እሱ ግን ኤፍሬም ግን እኔ ከአንተ ካልሰራህ አልሰራም፣ ብዙ አላማ አለህ እኮ ወንድሜ፣ ለምንድን ነው አላማህን የማታሳካው እያሉ ተጨንቀዋል ማለት ነው። ይመስለኛል እንግዲህ ፍቅር መታለች። ፍቅርን ሲያይ ብዙ ነገሮች ታወሱት። እንዲሁም ደግሞ ሩታ አለች። ሩታ በመካከል ላይ ተሰቃይታለች። እኔ አላቅም ምን እንደሚሆን መጨረሻው፣ እነዚህ ልጆች ነገር ምን እንደሚሆን መጨረሻው አናውቅም። መነሻቸው የሆነ ነገር ቢገባን ኖሮ እኛም እንደዛ አንጨነቅም። ግን እነሱ እውነታውን ይዘውት እኛ ዳር ላይ ተጨንቀናል ማለት የሰው ልጅ መቼም ደስታቸውን እንጂ ክፏቸውን ማየት አንፈልግም። ሲያለቅሱ ማየት አንፈልግም፣ ሲስቁ እንጂ አይደል እንዴ? ስለዚህ የሆነ አለ አይደለ፣ አደይ ድራማ እንዴት ነበረ ያያችሁት? በቃ በጣም ብዙ ሰው እያለቀሰ ነበረ ምናምን ነገር እና እኔ እንኳን ግማሽ ላይ ነው ያየሁት። እንደዚህ አይነት ነገር አልከታተልም ብዙ ጊዜ። የእነ አብርሽ እና የእነ ሩታ ነገር ግን ካየሁት በኋላ በተለይ በቃ በጣም ነው አብርሽ ፍቅር ትታው ከሄደች በኋላ ከቤት ወጥቶ እንትን ካለ ጀምሮ ከዚያን ጊዜ ጀምሮ ነው የምከታተላቸው ከዛ በኋላ የሰሯቸውን ፊልም
ቪዲዮዎች ነው እየገባው ያየሁት ማለት ነው። ስለዚህ አብርሽ ደግሞ እንግዲህ ያንን ሁላ ነገር አልፈህ መተሃል። አሁን ደግሞ እንግዲህ እዚህ ላይ ደርሰሃል። ጥሩ ቦታ ላይ ነው ያለው። ፍቅር የራሷን ስራ ይዛ ነው የመጣችው፣ በራሷ ጓደኞች ነው። በጣም ደስ የሚል ስራ ይዛ መታልናለች፣ በበጎ አድራጎት፣ በእሷ በልጅነቱ አይምሮ ደስ የሚል ቦታ ላይ ትናንትና ከጓደኞቿ ጋር ሆና በጣም ደስ ከሚሉ ህፃናቶች ጋር ደስ የሚሉ ቆይታዎችን አሳልፋ ምሳዎች ምናምን ተገባብዘው መተውልን ነበር። ለኔም ደግሞ በዛ ላይ ቪዲዮ ሰርችላችሁ ነበር ማለት ነው። ስለዚህ ደግሞ አሁን እንግዲህ አብርሽ በመሀል ጠፋ። ሩታ ይቅርታ ከጠየቀች በኋላ ይቅርታ ጠይቀዋለች፣ ለአንዴና ለመጨረሻ ትምህርቴን መማር አልቻልኩኝም፣ እባክህ አብርሽዬ ጥፋቱ የኔ ነው ብላ ይቅርታዋን እንግዲህ አቅርባለች። እሱም ደግሞ ይቅርታዋን መቀበል አለበት። ብዙ መስዋዕት ከፍላለች ፍቅር፣ በጣም ብዙ ማንኛ ሩታ ማለት ነው ለእሱ በጣም በጣም ብዙ መስዋዕት ከፍላለታለች። ስለዚህ አብርሽ ደግሞ እሷን ትተህ ከሄድክ የእርግጠኛ ነኝ የእሷ ግፍ ምን ላይ እንደሚጥልህ ታውቃለህ። ረጅም እድሜን ሁላ ያለ ሴት፣ ያለ ጓደኛ፣ ያለ ትዳር እንደምትኖር በቃ ሩታን ገፍተህ ከሄድክ ማለት ነው። ስለዚህ አስብበት ለማለት ወዳለሁኝ። እህቶ ሀይሚም በእነሱ መካከል በጣም ተጨንቃለች፣ በነገራችን ላይ በጣም ማለት ነው። ሀይሚዬ ለቤተሰቦቹ አንድ ሴት ሁለት ሴቶች ናቸው ይመስለኛል፣ ግን የሀይሚ ነገር በጣም ያሳዝነኛል። በጣም ለብዙ ነገር ቅርብ ናት፣ ለብዙ ነገር ስስ ናት። ለወንድሞቿ በተለይ ያላት ሀሳብ ያላት ምኞት በጣም ያስቀናኛል ብዙ ጊዜ ማለት ነው። እና ለምንድን ነው ዩቱብ ለመስራት ያቆመበት ምክንያቱን አላውቅም። አብርሃም ብዙ ህልምና ብዙ አላማ አለው፣ ብዙ ደረጃ ላይ መድረስ ይፈልጋል። ባለፈው እንደተናገረው ፊልም አስመርቀው ነበረ። ያ ፊልም ምርቃት ላይ ራሱ እንግድነት ራሱ ቀርቦ ነበር፣ ቃለ መጠይቅ ተደርጎላቸዋል ሁለታቸውም። ያንን ነገር ካላያችሁት እኔ ይዤላችሁ እመጣለሁ ወይም ደግሞ ፖስትላችኋለሁ ማለት ነው። እዛ ላይ ብዙ ብዙ ነገሮችን ሲናገር ነበረ አብርሃም። ምክንያቱም አንድ ሰው ወደ ሚዲያ ሲመጣ በጣም ብዙ ቻሌንጆችን አልፎ ነው የሚመጣው። ብዙ ሰው ማለት ነው ተመልካች፣ እንደዚህ ቪዲዮ ቀርጾ ማቅረብ ለእናንተ ቀላል ይመስላችኋል፣ ግን ብዙ ነገር አለው። በተለይ ደግሞ አገር ቤት እንዳለው ቪዲዮ ለመቅረጽ ብዙ ነገር ብዙ ወጪ ያስፈልገዋል። ኢንተርኔቱ አለ፣ የቪዲዮ መስሪያዎቹ አሉ። በተለይ እንደዚህ ጥራት ያላቸው ቪዲዮዎችን ለማቅረብ በጣም ብዙ ነገር ይጠይቃል ማለት ነው። ስለዚህ ማለት ነው አብርሃም ነገሮችን አስተካክለ እንድትመጣ ትጠየቃለህ ማለት ነው ትጠየቃለህ። ስለዚህ አብርሽ ነገሮችን ከግራና ከቀኝ ያሉ ነገሮችን ጸድ አድርገህ ናንድን በደስታ በቀፏ ብትን ብለን ልክ እነሱን ማለት ነው። በነገራችን ላይ ሊያቆም አይመስለኝም ሁለታቸውን ሊያታልላቸው እና የሁለቱም ስሜት ለመረዳት ይመስለኛል። እንደ አየሁም ደግሞ የሁለቱም ስሜት ተመሳሳይ ነው። ያለ አብርሃም እኮ መስራት አይችሉም። አብዛኝ ተመልካች ማንን ነው የምትፈልጉት? አብርሃምን ነው ወይስ እህቶቹን ነው ወይስ ምንድን ነው? ሙቤስ ዛሬ ለምን አልታየም? እውነት ሙቤ ትልቅ ሰው ነው ሙቤ ማለት ነው። ሙቤ በመካከላቸው የሩታንና የአብርሽን ፍቅር ጠንክሮ እንዲቀጥል ሰው ጋር ቀለበት አድርገው እንዲደርሱ ያደረገ ሙቤ በጣም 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 ብዙ ቻለንጆችን የተጫወተ ልጅ ነው። በመካከላቸው አይታችሁ ከሆነ ሩታ የመጀመሪያው ጊዜ ትታ የሄደች ጊዜ ከዛ በኋላ አብርሃምን ጎትትምን ብለው የሩታን ፍቅር እንዲቀበል ያደረጉ ጊዜ ሲመለስ በስማም የሙቤ ደስታ በስማ። ስለዚህ ማለት ነው ተመልካቾቼ አብርሃም ዩቱብ አያቆምም፣ ፕራንክ ሊያደርጋቸው ነው። ይመጣልናል፣ በተለያዩ ስራዎች እመጣለሁ ብሏል። በቃ ብዙ ነገሮችን አሻሽዬ እመጣለሁ፣ የእናንተ ድጋፍ በተለይ አረብ ሀገር ላይ ያላችሁ እህቶቼ በጣም ነው የማመሰግነው ብሏል። እኛም በጣም እናመሰግናለን ብለናል። ምክንያቱም ያው ስራህ ነው፣ ምክንያቱም ወንድ ነህ፣ እንዲሁም ደግሞ እሷ ሴቶች ነን፣ እናመሰግናለን። ግን የሩታን ፍቅር ተቀብለህ ተስተካክለህ ደስታችሁን ስናይ ነው እናመሰግናለን፣ ምስጋና ነው የምንቀበለው። ያለዛ ግን አንቀበልም አይደል ተመልካቾች? እኔ እውነቴን ነው የምላችሁ፣ የሩታ እንባ ታብሶ ሩታ የበፊት ፈገግታዋን የበፊት በቃ እንዴት ነው አብሯቸው ቆይታቸውን ማየት እንፈልጋለን አይደለ? እኔ ያንን ነው የምፈልገው። በዛ ላይ ደግሞ የልብስ አገዛዝ ምርጫዎቹ ምናምን አብርሽ እኮ በቃ ሴት ሁላ ተንጠባጠበልን። አብዛኞቹ ሴቶች ናቸው እና በጣም ማመሰግን ብላል አብርሽ። የኛም እናመሰግናለን፣ ግን የሩታን ደስታ መልስልን እንላለን። ቪዲዮን ከወደዳችሁት እንደተለመደው ሼር፣ ላይክ፣ ሰብስክራይብ ማድረጋችሁ ላይ እንዳትረሱ። ያበናት ያላ በአስላም ሀብኩም መክትል በዚህ መጨረሻ ላይ ከመዝጋት በፊት እህቶቼ እኔ ወዶች ማለት ነው በጣም ነው ወዳቸው ስለምትከታተሉኝ ማለት ነው። በዚህ አጋጣሚ እህቶቼ ደስ ብሏቸዋል በሚያዩት ነገር እና የኔ ወዶች የኔ ስስቶች የኔ ሁላ ነገሮች ወዳችኋለሁ። እሺ ውድድ ነው ማድረጋችሁ። አሁንም ተመልከቱ ይሁን ስናፍቃችሁ ቪዲዮን እየከፈታችሁ ይውልኝ ወይኔ